ክቡራና ክቡራት እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? ባላችሁበት ሀገር ሰላማችሁ ይብዛ። ከልብ ወዳችኋለሁ፣ አከብራችኋለሁ። እንኳን በሰላም ወደ ቻናሌ የመጣችሁ። እንግዲህ የወራት አሳስ ላይ እንገኛለን ክቡራን ተመልካቾቻችን። እንግዲህ የገናን በዓል ልናከብር ተቃርበናል። ስለዚህ በተነጋገርነው መሰረት በተለይ የገና በዓል ወይም የገና በዓል ወይም ልደተ ክርስቶስ እጅግ ታላቅ በዓል ነው በክርስትና እምነት ተከታዮች። ስለዚህ በተለይ ልደተ ክርስቶስን ስናነሳ ደግሞ ሰባ ሰገልን ማንሳት አለብን። የቤተልሔም ኮከብ ሁሌ ይነሳል። ሰባ ሰገልን መርቶ ያደረሰ ኮከብ አለና ስለዚህ ይሄ ሁሉ ይነገርበታልና ዛሬ እንግዲህ መርሃ ግብራችንን በቤተልሔም ኮከብ እንጀምራለን። ሰባ ሰገልን መርቶ ያደረሳቸው ኮከብ ምንድን ነው የሚለውን ነው ሰፊውን ነገር ይዤላችሁ የምቀርበው። ኩራን ተመልካቾቻችን፣ እንግዲህ በዓሉም ታላቅ በዓል ከመሆኑ የተነሳ እጅግ ብዙ ምስጢር ያለው ከመሆኑ የተነሳ በተለይ በተከታታይ እጅግ አስገራሚ የሆኑ ሰማያዊ አካላት የሚያስተላልፉትን መንፈሳዊ ምስጢርንም ይዤላችሁ ቀርባለሁ። ምክንያቱም ይሄ ቻናል ሳይንሳዊ ጉዳዮች ይዳሰሱበታል፣ ማህበራዊ ጉዳዮች እንዳስስበታለን፣ ታሪካዊ ጉዳዮች እንዳስስበታለን፣ መንፈሳዊ ጉዳዮችንም እንዳስስበታለን እና በሁሉም ዓለም ያለውን ነገርም ማወቅ መረዳት ተገቢ ስለሆነ ክቡራን ተመልካቾቻችን፣ ከዚህ በመቀጠል የቤተልሔም ኮከብ ምንድን ነው የሚለውን እጅግ አስደሳቹን ነገር ይዤላችሁ ቀርባለሁ። ስለዚህ ቆይታችሁ ከኔ ጋር ይሁን። ሁሌ የማቀርብላችሁ ነገር ደግሞ እንዲደርሳችሁ ላይክ በማድረግ የሀሳብ አስተያየታችሁንም ደግሞ በማጋራት ይልቁኑ ደግሞ ለሌሎች ወንድሞቻችን እህቶቻችን ሼር ብታደርጉ ደግሞ ሁሉም ይደርሳቸዋል እና እንድትከታተሉ መልእክቴን በማስተላለፍ ወደ ቤተልሔም ኮከብ አጭር ትንታኔ እወስዳቸዋለሁ። የሳይንሱንም እናየዋለን፣ የሊቃውንቱንም እናየዋለን፣ የኢትዮጵያ መተርጉማንም እናያለን፣ ሁሉንም እንተነትናለን። ደስ የሚለው በሁሉም በሳይንሱም በሃይማኖቱም በታሪኩም ዓለም ውስጥ ያለፍን ስለሆንን ሁሉንም መጥቀሳችን የማይቀር ነው ብዬ አስባለሁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ታላቅ ሰማያዊ ምልክት ነበር የታየው። ይኸውም ታላቅ ኮከብ ሰባ ሰገልን መርቶ ወደ ቤተልሔም አድርሷቸዋል። ሰባ ሰገል ማለት የስነ ፈለክ ተመራማሪዎች ወይም አስትሮኖመር ነበሩ። እነዚህን እየመራ ወደ ቤተልሔም ያደረሳቸው አንድ ታላቅ ኮከብ እንደነበረ ወንጌላዊ ማቴዎስ ጽፎልናል። ስለ ቤተልሔም ኮከብ በጣም በተለይ በባህር ማዶ እስከ ናሳ ጭምር ብዙ ነገር ሳይንሳዊ ነገሮች ይቀርባሉ በባህር ማዶ። በእኛ ግን ብዙ አልተለመደም እና ይሄ መጀመሪያ ይሆናል የሚል እምነት አለኝ። ከዶክተር ጌትነት ፈለቀ ጋራ ባላገሩ የልዩ የልደት መርሃ ግብር ላይ ስለ ቤተልሔም ኮከብ አንስተናል። አሁን ግን በሳይንሱ ዓለም ምን ይባላል፣ በሃይማኖቱስ ምን ይባላል የሚለውን አጭር መርሃ ግብር አቀርብላችኋለሁ። ገናን አስመልክተን በጣም መንፈሳዊ ነገሮች ነው ከዚህ በኋላ ምናየው። ግን መንፈሳዊ ነገሮቹ ምናያቸው እንደወረደ ብቻ ሳይሆን ተንትነን በሰማይ እስካሉት ሰባ ሰገልን ከመራቸው ኮከብ ጀምረን ያሉትን ሁሉ ምልክቶች የታሳስን ሰማይ ጨምሬ በተከታታይ ይዤላችሁ የምቀርብ ይሆናል። ክቡራን ተመልካቾቻችን፣ በዚሁ አጋጣሚ ደግሞ ማዛሮትን እንድታነቡ መልእክቴ ነው። እዛ ላይ በስፋት አለ። ይሄ ትንሽ የሚለየው የዩቲዩብ ቻናል የምታዩትም ምስሎችንም የተለያዩ ነገሮችም ስለምጨምርበት ነው። ክቡራን ተመልካቾቻችን፣ ቆይታችሁ ከኔ ጋር ይሁን። ወንጌላዊ ማቴዎስ እንዲህ ብሎ ይጽፍልናል። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰባ ሰገል የተወለደው ይሁን ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዥዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰባ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምቶ ሄዱ። እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው።
ወደ ቤትም ገብተው ህፃኑን ከናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሰጥኖቻቸውን ከፍተው እጅ መንሻ፣ ወርቅና ዕጣን ከርቤም አቀረቡለት። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 14 እስከ 11 እንግዲህ በጣም ይገርማል። እና እነዚህ ነገስታት ያኮከብ እየመራቸው እስከ ቤተልሔም እንዳደረሳቸው ወንጌላዊ ጽፎልናል። ከምስራቅ መምጣታቸውን ጽፎልናል። ይልቁኑ ደግሞ ከሄሮድስ ጋራ መገናኘታቸውን፣ ኮከቡ የታየበትን ዘመን እነሱን መጠየቁ፣ እንደገና ከሄሮድስ ከተለዩ በኋላ ያን ኮከብ ሲያዩ እንደተደሰቱ፣ ከቅድስት ድንግል ማርያም ጋር አግኝተውት ደግሞ ወርቅ፣ ዕጣን፣ ከርቤ እንደሰጡት ነው እንግዲህ ዘርዘር ባለ ሁኔታ ወንጌላዊ ማቴዎስ የጻፈልን። እና ይሄ ቤተልሔም ኮከብ ምንድን ነው? ኮከበ ቤተልሔም ይባላል፣ ወይም ሰብአ ሰገልን የመራው ኮከብ ይባላል። በኮከብ መጹ ሰብአ ሰገል ይላል ያሬድ። እና በኮከብ ተመርተው ሰብአ ሰገል ወይም የስነ ፈለክ ተመራማሪዎች መጡ ይላሉ። በሌላው ዓለም ደግሞ ክሪስማስ ስታርም ይሉታል፣ የገና ኮከብ እንደማለት ነው። እና ስለዚህ ኮከብ ብዙ ሊቃውንት፣ የሃይማኖት ሊቃውንት ብዙ አስተያየት ሰጥተዋል። መተርጉማን ብዙ አስተያየት ሰጥተዋል። ሳይንሱም ዓለም ደግሞ ሰፊ ምርምር አድርጎበታል። እና ምክንያቱም አሁን ባለው ዓለም በደረሰበት ምርምር ብዙ ሺህ ዓመት ወደ ኋላም ሄዶ በዛ ጊዜ የተከናወኑትን ክንውኖች ወይም ሰማያዊ ክስተቶችን ማየት ማረጋገጥ የሚቻልበት ጊዜ ላይ በመድረሳችን ወደ ኋላ ሄዶ ያያል። ሳይንሱ እንግዲህ ወደ አምስት ሀሳቦች አቅርቧል ስለ ቤተልሔም ኮከብ። አምስት ሰብአ ሰገልን ስለመራቸው ስለዚህ ኮከብ አምስት እይታዎችን አቅርቧል። አምስቱንም አቀርብላቸዋለሁ። ከዛ በመቀጠል ደግሞ የኢትዮጵያ መተርጉማን ሊቃውንት፣ ዓለም አቀፍ ቸርች ስኮላርስ ምን አሉ የሚለውንም እንዳለ አቀርብላቸዋለሁ። በመጀመሪያ የሳይንሱን እንዳሰው፣ የሳይንሱ አንደኛ ጅራታማ ኮከብ ወይም ኮሜት ይላል። ኮከብ ዘቦቱ ዘነብ በኢትዮጵያው የስነ ፈለክ ትምህርት ጅራት ያለው ኮከብ ይባላል፣ ኮሜት ነው ይላል አንደኛው። ሁለተኛው ጁፒተር፣ ሳተርን እና ማርስ ከፕላኔቶቹ የነሱ ግጥጥሞች ነው ይላል። ስንት? ሁለት። ሶስተኛ ደግሞ ሜቴር ነው ይላል። እሱንም በኋላ እንዳስሰዋለን። አራተኛ የፈነዳ ኮከብ ወይም ሱፐርኖቫ፣ እንግዲህ ሲፈነዳ በጣም ብርሃኑ ነጸብራቁ ከሩቅ ይታያል። አራት ሀሳብ ይሰጣል። አምስተኛ ደግሞ ሳይንሱ ዓለም ምን ይላል? በተፈጥሮ ያልነበረ ተአምራዊ ኮከብ በማለት እንግዲህ ያነሰዋል። እና አምስቱንም ዘርዘር አድርገን እናያለን። ስለዚህ ከአምስቱ አንዱ እነዚህን ወርቅን፣ ዕጣን፣ ከርቤ እጅ መንሻ ይዘው ወደ ቤተልሔም የመጡትን የስነ ከዋክብት ተመራማሪዎች የመራ ነው ብሎ ሳይንስ የራሱን ሀሳብ ይሰጣል ማለት ነው። እስቲ መጀመሪያ ኮሜት ከሚለው እንነሳ። ወይም በኢትዮጵያ ሊቃውንት ኮከብ ዘቦቱ ዘነብ፣ የጅራት የሚሰራ ኮከብ ስክሪኑ ላይ አሳያቸዋለሁ። እና ምናልባት ሀሌ ኮሜት ትሆናለች የሚል ሀሳብ ነው የተሰጠው። እንግዲህ ሀሌ ኮሜት እንደምታስታውሱት በ1986 ታይታ ነበረ። ከጌታ ልደት ደግሞ ቀደም ብላ 11ኛው ክፍለ ዘመን ላይ መታለች። እና ሀሌ ኮሜት ትሆን የሚል እይታ ነበረ። ነገር ግን ሲመረመር ሀሌ ኮሜት በዛ ጊዜ በወቅቱ አልነበረችም። ምናልባት ደግሞ ሌላ ኮከብ ዘቦቱ ዘነብ፣ ጅራታማ ኮከብ ሊሆን ይችላል የሚል ሀሳብ ተነሳ። በጊዜው ግን ምንም የተመዘገበ በተለይ ጅራታማ ኮከብን አስመልክቶ በጊዜው ከነበሩ የስነ ፈለክ ሰዎች የተመረመረ ወይም የተጻፈ ወይም የተመዘገበ ነገር ስላልሆነ ኮሜት አይደለም የሚል ሀሳብ ነው የተሰጠው። ሌላው ኮሜትን ስናነሳ ምንጊዜም ከጥሩ ነገር ጋር አይታዩም እነዚህ ጅራታማ ኮከብ። በታሪክም በሃይማኖትም ሊቃውንት ወዘተርፈ ስንመለከት ወይም በባህሎች ስንመለከት የጅራታማ ኮከቦች አብዛኛውን ጊዜ ከድርቅ ጋር፣ ከጎርፍ መጥለቅለቅ ጋር፣ ከሞት ጋር፣ ከረሃብ ጋር፣ ከቸነፈር ጋር የተያያዘ ከመጥፎ ነገሮች ጋር እንጂ ከልደት ያውም ደግሞ ከሰማያዊ ንጉሥ ከክርስቶስ ልደት ጋር አያያዝም። እና የጅራታማ ኮከብ ነው የሚለው ነገር አላስኬደም ማለት ነው። ስለዚህ ጅራታማ ኮከብ ነው የሚለው ነገር ውድቅ ተደረገ በሳይንሱ ማህበረሰብ። ቀጥሎ ፕላኔቶች ናቸው፣ ስክሪኑ ላይ ያሳያቸዋለሁ። በዛ ዘመን የነበረው ግጥጥሞች ምን ይመስላል የሚለውን ወደኋላ ዘመን እንግዲህ የነበረውን ነው የሰማዩን እንቅስቃሴ ጨምሮ የማሳያችሁ። ባለፈው ትዝ ይላችሁ እንደሆነ 2013 ታህሳስ 12 ላይ የጁፒተርና የሳተርን በፖይንት 1 ዲግሪ ተቀራርበው ከብዙ ዓመታት በኋላ ታይተዋል። ይሄ እንግዲህ ኮንጃንክሽን ይባላል፣ ግጥጥሞች ይባላል። እና ጁፒተር፣ ሳተርንና ማርስ የነሱ ኮንጃንክሽን ወይም ግጥጥሞች ነው
የሚል ነው የሳይንስ ዓለም ያቀረበው አንዱ ምልከታ። ወደ ኋላ ሄዶ ሳይንስ ሲመረምር ታሳስ ላይ አሁን ለምሳሌ ባለንበት ታሳስ አሁን ይሄ መርሃ ግብር ካቀረብኩላችሁ በኋላ ፊታችሁን ወደ ምዕራብ ስትመልሱ ቬኑስ በጣም አድማስ ጋር ሆና ታያላችሁ። ከሷ ደግሞ አጠገብ ያሉት አነስ ያለችው ሳተርን ደመቅ ብሎ የሚታየው ጁፒተር ነው። ይጠጋጋሉ ታሳስ ላይ እና ያን ጊዜም ሶስቱ ፕላኔቶች ጁፒተር፣ ሳተርን፣ ማርስ ተጠጋግተው ይታዩ እንደነበረ ተደርሶበታልና ኮንጃንክሽን ነበረ። ከክርስቶስ ልደት ልክ 8ኛው ዓመት ላይ እንደዚሁ 76 በተከታታይ ጁፒተርና ሳተርን ለ8 ወራት ያክል በሶስት ዲግሪ ቅርርቦሽ ተገናኝተው ነበረ እና ያን ጊዜ በጣም በሚገርም መልኩ የፕላኔቶች ግጥጥሞች ተከስተዋል። ነገር ግን እነዚህ የጥበብ ሰዎችን ወይም ሰባ ሰገልን ወደ ቤተልሔም መርተዋል ብሎ ለመናገር የሚያስችሉ ግን መረጃዎች አይደሉም ነው የሚለው የሳይንሱ ምርምር ወይም የሳይንሱ ጥናት። ምክንያቱም ኮንጃንክሽን በቀን አይታይም፣ ያው ፕላኔቶች በቀን ልናይ አንችልም እና ያ ግን ኮከቡ በቀን የሚመራቸው ነበረ። ይሄ በጣም የሚገርም ነው። ሶስተኛው እንግዲህ ሜቴር ነው። ሜቴር ብዙዎቻችሁ ታዩታላችሁ። የተለያዩ በአመት የሚታዩ የተለያዩ የሜቴር ሻወሮች አሉ። ግን ሜቴር ሻወርን እንዲህ አይተው ወዲያው ነው የሚሄደው፣ በጣም ጥቂት ሴኮንዶች ነው የሚታየው። ይሄ ግን ረጅም ጊዜ ነው ሰባ ሰገልን ሲመራ የቆየው። ስለዚህ ሜቴርም አይደለም የሚል ሀሳብ ነው በመጨረሻ የተጠቀለለው። አራተኛው ሱፐርኖቫ ሊሆን ይችላል የሚል ሀሳብ በሳይንሱ ማህበረሰብ ቀረበ። እንግዲህ ሱፐርኖቫ በጣም ከሩቅ የሚታይ ነው እንደምታውቁት። ሱፐርኖቫዎች ሲከሰቱ ቀን ሁሉ መታየት ይችላሉ የሚል ሀሳብ ነው የተነሳ። እውነት ነው፣ ግን ባለፉት ሺህ ዓመታት ውስጥ በምንኖርበት የፍኖተ ሀሊብ ጋላክሲ ወይም ሚልኪዌ ጋላክሲ 4 የሚሆኑ ደማቅ ሱፐርኖቫ ክስተቶች ታይተዋል። ብዙ ደማቅ ኖቫዎች ሳይታሰቡ ድንገት የሚከሰቱ ናቸው። ከተወሰኑ ቀናት ወይም ምናልባት ሳምንታት ከቆዩ በኋላ ግን ይጠፋሉ። ኖቫ እና ሱፐርኖቫ ትንሽ መቀራረብ ቢኖርበትም ግን ሰባ ሰገልን የመራ ኮከብ ግን ምሳሌ አይደለም ነው የሚለው የሳይንሱ ማህበረሰብ። ምክንያቱም በዛን ጊዜ እንደዚህ የፈነዳ ወይም ብርሃኑ ከሩቅ ደምቆ የሚታይ ኖቫ ወይም ሱፐርኖቫ አልታየም፣ አልተመዘገበም። ስለዚህ ሱፐርኖቫም አይደለም ይላል የሳይንሱ ማህበረሰብ። አምስተኛውና ሳይንሱ የተስማማበት ግን ይህን ሁሉ ነገር ካጠና በኋላ በተፈጥሮ ያልነበረ ተአምራዊ ኮከብ ነው ብሎ ሳይንሱ ደምድሟል። አሁን ያለው ያ ነው። ስታር ኦፍ ቤተልሔም ብታዩ የሳይንሱ ማህበረሰብ ያቀረበው ጥናት ተአምራዊ ኮከብ ነው። ምክንያቱም በሰማይ ላይ የነበረው እንቅስቃሴ ቤተልሔም ላይ ሲደርስ መቆሙ ያልተለመደ ሰማያዊ እንቅስቃሴ ስለሆነ ይሄ እንግዲህ ተአምራዊ ኮከብ ነው እንጂ ሜቴርም አይደለም፣ ኮሜትም አይደለም፣ ኮንጃንክሽንም አይደለም፣ ሜቴር ሻወርም አይደለም። ይሄ እንግዲህ ተአምራዊ የሆነ ኮከብ ነው ይሄ በቃ ብሎ የሳይንሱ ዓለም አስቀምጦታል ማለት ነው። ስለዚህ ይህንንም እንድታውቁ፣ ምክንያቱም ምንኖረው ዓለም ውስጥ ነው። የስነ ፈለክ ተመራማሪዎች ደግሞ ወደኋላም ወደፊትም ሄዶ ማጥናት ግድ ነው። የኋላ ክስተት፣ የወደፊት ክስተት ሁሉ ይጠናል። እንዳ ይሄ ነው እንግዲህ ተአምራዊ ኮከብ ብሎ የሳይንሱ ዓለም አሁን ባለ ሁኔታ ተስማምቶበታል ማለት ነው። እስቲ ደግሞ ወደ እኛ መተርጉማን ኢትዮጵያ ሊቃውንት ልውሰዳችሁ። ከዛ ደግሞ ዓለም አቀፍ የቤተ ክርስቲያን ሊቃውንት ደግሞ ያሉትን እናይና አጭር መረጃ ናት የዛሬውን መርሃ ግብራችን እናበቃለን። በተከታይነት ደግሞ እጅግ አስገራሚ ነገር ይዤላችሁ በተከታታይ ይዤላችሁ የምቀርብ ይሆናል። ቢያንስ ወደ 12 13 ክፍል ነው በተከታታይ ማቀርብላችሁ። ስለዚህ ልደተ ክርስቶስን አስመልክቶ በየቀኑ ምለቀው ይሆናል ማለት ነው። ክቡራን ተመልካቾቻችን፣ በኢትዮጵያ መተርጉማን እንግዲህ የትርጓሜ መምህር ነኝ እኔም በአብነት ትምህርት ቤት ውስጥ አልፍ ያለው ስለዚህ አስተምሬም አለው እና በትርጓሜ ቤት ደግሞ ለሁለት እይታ አለ። አንደኛው ኮከብ ሳይሆን መልአክ ነው የሚል እይታ ነው። ሁለተኛ ደግሞ ራሱ ኮከብ ነው፣ በቁሙ ኮከብ ነው የሚል ነው ሀሳቡ። ይኸውም ለምሳሌ መልአክ ነው የሚሉት ሊቃውንት ምክንያት አላቸው። ቢያንስ አንድ ሶስት ምክንያቶች ያቀርባሉ። ኮከብ በሌሊት እንጂ ቀን ላይ አይታይም። እንደምታውቁት ወይ ግርዶሽ ካልሆነ ካልጨለመ ሰማይ በቀር መታየት አይችሉም። ይሄ ግን በቀን ይታያል፣ በቀን ይታይ ነበረ።
ስለዚህ ይሄ ኮከብ ያለ ባህሪው በቀል ሊታይ ስለማይችል መልአኩ በአምሳለ ኮከብ ለስነ ከዋክብት ተመራማሪዎች መርቷቸዋል የሚል እይታ ነው። ሁለተኛው ደግሞ ኮከብ ወደ ምዕራብ ይሄዳል እንጂ ወደ መስ አይሄድም፣ ወደ ንዑስ አቅጣጫ። ይሄ ግን ወደ መስ ይሄድ ነበር አቅጣጫውን። ስለዚህ ይሄ የኮከብን ጠባይ ስለማያሳይ መልአክ ነው ይላሉ። ሶስተኛው ኮከብ እንደምታዩት ወጣቹ ማታ መጥቆ ይሄዳል እንጂ በቆመ ብእሲ ማለት በሰው ቁመት ዘቅዝቆ አይሄድም እና ዘቅዝቆ በመሄዱ ይሄ መልአክ ነው የሚሉ ሊቃውንት አሉ። እንደውም ቅዱስ ገብርኤል በአምሳለ ኮከብ ለሰባ ሰገል መርቷቸዋል የሚሉ ሊቃውንት አሉ። ይሄም እይታ ነው፣ እይታቸውን አስቀምጠዋል። ሊቁ ዮሐንስ አፈወርቅም እንደ ሌሎች ከዋክብት አይደለም፣ ይልቁኑ የስነ ከዋክብትን ተመራማሪ በኮከብ ተመስሎ የመረጣቸው መልአክ ነው የሚል ሐሳብ አቅርቧል። በትርጓሜው ላይ አንደኛ ቅድም እንደጠቀስኩት የኢትዮጵያም ሊቃውንት እንዳሉ የኮከብን መንገድ አይከተልም፣ ፍኖተ ኮከብን አይከተልም፣ በሌላ መንገድ ነበረ ይመራቸው የነበረው ይሄ፣ ስለዚህ መልአክ ቢሆን ነው ይላል። ሁለተኛ ደግሞ ፀሐይ ደምቃ በምታበራበት የቀን ጊዜ ጭምር በጣም ብሩህ ሆኖ ይታያቸው ነበረ። ከዋክብት ግን ያው በቀን አብርተው ስለማይታዩ በቁሙ ኮከብ ሳይሆን መልአክ ነው ይላል። ሶስተኛ አንዳንድ ጊዜ ይታያል፣ ከሰው ሲደርሱ ይሰወራል። ይሄ እንዴት ነው? ከሰው ሲደርሱ ከተሰወረ አንዳንድ ጊዜ ሲታይ ይሄ ከሆነ መልአክ እንጂ ኮከብ ሊሆን አይችልም የሚል ሐሳብ አለ እና ሌላው በረቱ ወዳለበት አቆልቁሎ ይታይ ነበረ እና ኮከብ ሳይሆን መልአክ ነው የሚል ወደ አራት ሐሳቦችን አቅርቧል። ይሄ እንግዲህ እይታ ነው። ይሄ እንግዲህ መልአክ ሊሆን ይችላል የሚለው ሐሳብ በሊቃውንቱ ሲታይ ነው። ሌሎች ሊቃውንት ደግሞ አይደለም ኮከብ ነው ብለው ሐሳባቸውን ሰጥተዋል። እና ተመልካቾቻችን ይሄ ነው እንግዲህ ነፃ አይምሮ ማለት ይሄ ነው። እንዴት የሚያስደስት እይታ! በቃ በሁሉም አቅጣጫ ለምሳሌ አምስትን ለማግኘት ከተፈለገ ሁሌ ሶስት ሲደመር ሁለት መደመር የለብህም ሞኝ ካልሆንክ በቀር። ሶስት ሲደመር ሁለት አምስትን ይሰጣል፣ ግን ዜሮ ሲደመር አምስት አምስት ነው፣ ስድስት ሲቀነስ አንድ አምስት ነው፣ አራት ሲደመር አንድ አምስት ነው፣ መቶ ሲቀነስ ዘጠና አምስት አምስት ነው፣ ሰማንያ አምስት ሲቀነስ ሰማንያ አምስት ነው። በጣም ፋይናይት አማራጭ አለልህ። ስለዚህ በሁሉም አቅጣጫ ያዩ እንደነበረ ነው እኔ እንደ መምህርነት ምረዳው፣ እንዳስተማረም እንደተማረም እንዳለፈበትም በስነ ከዋክብቱም ዘርፍ በዚህም ዘርፍ እንዳለፈ ሰው ብዬ ነው የምናገረው። ሌላው ከጥንት መተርጉም አንድ ጥንታዊ መተርጉም ምን ይላል? ትክክለኛ ኮከብ ነው ይላል። እሱም ያው በሶስተኛው ክፍለ ዘመን አካባቢ የነበረ ነው። ግን አለ ተፈጥሮ የተለየ ነው። በግሪኮች ወይም በጽራውያን እንደሚነገረው ተወርዋሪ ኮከብ ወይም ኮከብ ዘቦቱ ዘነብ የተባለው ጅራታማ ኮከብ ሳይሆን በምስራቅ የተገለጠ የተለየ ኮከብ ነው ይላል። ቅድም የሳይንሱን አባባል እንዳልኩት ማለት ነው። ሳይንሱ ተአምራዊ ኮከብ ነው በቃ እንዳለ፣ ይሄም በምስራቅ የተገለጠ የተለየ ኮከብ ነው ብሎ መተርጉሙ ያነሳል። ለምን በኮከብ መረጣቸው የሚለውን ደግሞ መልስ የሚሰጠው ቅዱስ ጎርጎሪዎስ ዘኑሲስ የሚባል ታላቅ ብዙ መጻሕፍትን የደረሰ ታላቅ ሊቅ አለ እና እግዚአብሔር ይላል ሁሉንም ስለሚወድ ለሁሉም ለሚያውቁት በሚረዱት መልኩ ጌትነቱን ይገልጣል ይላል። ሁሉንም ስለሚወድ ነው። ለምሳሌ ያለ ለአይሁድ በሚያውቁት እነሱ የሚያውቁት ሕግ ነው ነቢያት ነው በእነሱ በኩል ገለጠላቸው ይላል። እረኞች ደግሞ መጽሐፍ ማንበብ አይችሉም። ስለዚህ በመልአክ በኩል ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላቸዋል ብሎ ለእረኞቹ ይነግራቸዋል። ለከዋክብት ተመራማሪዎች ደግሞ የጌትነቱን ነገር በሚያውቁት በኮከብ ገለጠላቸው ይላል። የሚገርም ነው ይሄ በጣም እና በሁሉም መልኩ እግዚአብሔር ራሱን ይገልጣል። ስለዚህ ኮከብ ነው ብሎ ቅዱስ ጎርጎሪዎስ ዘኑሲስ ያነሳል። ሌላው አውግስታይን የተባለ ወይም አውግስጢኖስ የተባለ ደግሞ በምዕራቡ ዓለም የሚታወቅ አንድ መምህር አለ። ምን ይላል? ለምሳሌ የሰማይ መላእክት ለእረኞቹ ክርስቶስን አሳዩቸው ይላል። ኮከቡ ደግሞ ለስነ ከዋክብ ተመራማሪዎች ስለ ክርስቶስ ገለጠላቸው እና ሁሉም ከሰማይ ሆነው ጌትነቱን አወጁ። ኮከብም ጌትነቱን የክርስቶስን ጌትነት ይመሰክራል፣ መልአኩም ይመሰክራል ይላል። እውነት ነው። ኮከብ እንዴት በመንፈሳዊ ዓለም በተለይ በክርስትናው እንዴት እንደሚተረጎም እንደሚመሰጠር በተከታታይ በተለይ በክርስትና እምነት ላሉት ለማቅረብ እወዳለሁ፣ ምክንያቱም ማወቅ ስላለብን ማለት ነው። አሁን የመጨረሻው ሐሳብ የሚሰጡት የኢትዮጵያ ሊቃውንት አሁንም ኮከብ ያሉት ደግሞ እውነት ነው። ኮከብን ለምሳሌ በሌሊት ይታያል፣ ግን እግዚአብሔር ምንም የሚሳነው ነገር የለም። በቀን እንዲታይ ሊያደርግ ይችላል።
ወደ ምዕራብ የሚሄደውን ኮከብ ወደ መስ እንዲሄድ ማድረግ ይችላል። መጥቆ የሚሄደውን ኮከብ ዘቅዝቆ እንዲሄድ ማድረግ ይችላል እግዚአብሔር። ስለዚህ በቁሙ ኮከብ ነው በማለት እንግዲህ የኢትዮጵያ መተርጉማን ደግሞ አስቀምጣዋል ማለት ነው። ስለዚህ ክብሯን ተመልካቾቻችን ስለ ቤተልሔም ኮከብ ይሄን የመሰለ ነገር ባጭሩ ይዤላችሁ ቀርብ ያለው። በተከታታይ ግን ቅድም ቅዱስ ጎርጎሪዮስ እንዳለው በኮከብ ለሰባ ሰገል ጌትነቱን ገለጠላቸው ይላል። ምክንያቱም ኮከብ የክርስቶስን ጌትነት ይመሰክራል። ሰባ ሰገልም የተወለደው የአይሁድ ንጉስ ወዴት አለ? እስመ ርኢነ ኮከበ ዚያሁ በምስራቅ፣ የርሱን ኮከብ ነው ያሉት። ኮከበ ዚያሁ ወይም ኮከቡን ወይም የርሱን ኮከብ በምስራቅ አይተን ልንሰግድለት ወደ ቤተልሔም መተናል ብለዋልና ኮከብ እንዴት የክርስቶስን ነገር ሊመሰክር ይችላል የሚለው በተከታታይ ከዚህ በኋላ ይዤላችሁ እቀርባለሁ። ክብሯን ተመልካቾቻችን፣ በተረፈ እጅግ ደስ ብሎኛል። ማዛሮት መጽሐፍ እንግዲህ ለአንባቢያን ክብሯን ተመልካቾቻችን ቀርቧል። ስለዚህ በእውነት ይሄ ልዩ መጽሐፍን በማንበብ ምርምራችሁን የበለጠ እንድታሰፉ እንድታውቁ 170 ምስጢራትን የያዘ ነው። 170 ምስጢራትን የያዘ ነው። ከዚህ ውስጥ ደግሞ ዛሬ ያቀረብኩላችሁ የቤተልሔም ኮከብ አንዱ ነው። ስለዚህ ይሄን አይታችሁ ደግሞ ያንን ስታነቡ ምን ያህል እውቀት እንደምታገኙ ጥርጥር የለውም። ዘመኑ የእውቀት ነው። ጊዜያችን እያንዳንዱ ከእውቀት ጋር መሸጋገር ያለብን እንጂ በደፈናው በልተን ጠጥተን ተኝተን ምንኖርበት ዘመን ያበቃ በመሆኑ አደራችሁን እንድታነቡ ደግሜ ደጋግሜ መልእክቴን አስተላልፋለሁ። በጣም ብዙ ሰዎች ወደውታል። መጽሐፉን በጣም ተነባቢ ሆኗል። የሰማያዊ ምስጢር ነው ወደ ምድር ላይ ያሳየሁበት። በተለይ ቅዱሳት መጻሕፍት ከዋክብት እንዴት እግዚአብሔርን ክብር እንደሚመሰክሩ ብዥታ ሁሉ ያጠራ መጽሐፍ በመሆኑ ስለ ቤተልሔም ኮከብ እዛ ላይ አለ። በተረፈ ግን በተከታይነት ደግሞ ኮከብ የክርስቶስን ነገር እንዴት ይመሰክራል የሚለውን ክፍል ሁለቱን ወይ ነገ ይዤላችሁ ቀርባለሁ። ሰላም ሁኑ። ሰላም ጊዜ